የለት ዘመዝግሳችን እንግዲህ ዲዲዲዲዲ ያለ ነው። በጣም አሪፍ ነው አይደል? በጣም ደስ የሚል ነው። ስለዚህ አሁን ታዲያ በሙዚቃ ለምረፍታ መስድ በጣም በደስታ ዛሬ ድምፃዊት ሃናን አብዱ እዚህ ስቱዲዮአችን ከኛ ጋር ነው የምትውለው። ወደ በኋላ ላይ መለስ ብለን ከሃናን ጋር ቆይታ እናደርጋለን። አሁን ግን በቅርቡ የሰራቸውን ሞቅ ያለ የባህል ሙዚቃ ክበር ባላገር የተሰኘ ሙዚቃዋን እዚህ መድረካችሁ ላይ ልታሳየን ነው። ዋው ሃናኒ ወይ ፕሮግራማችን ይቀጥል። አንተ ሰማይ የፍቅር እንደምና ያልብስ ምድር ላይ Oh,
ከሱ የራቀው ያሱ በራፍ ሲያመው